ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን አመሻችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የአማራ ክልልን አቅምና የዜጎችን የመልማት ፍላጎት ታሳቢ ያደረገ የገቢ አሰባሰብ ሊተለም እንደሚገባው ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ገቢዎች ቢሮ ከባህር ዳር ዩኒቨርሲቲ ጋር በመተባበር ያዘጋጀው የገቢ ንቅናቄ ፍኖተ ካርታ አውደ ጥናትም በባህር ዳር ተካሂዷል። ራሄል ፍሬው ተጨማሪ አላት። የአማራ ክልል ገቢዎች ቢሮ የክልሉን ገቢ ማሳደግ በሚቻልበት ሁኔታ ላይ ለመምከር ባዘጋጀው የገቢ ንቅናቄ ፍኖተ ካርታ አውደ ጥናት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ የክልሉን አቅምና የህብረተሰቡን የመልማት ፍላጎት ታሳቢ ያደረገ ገቢ ለመሰብሰብ የገቢ ተቋሙን ማጠናከር ይገባል ሲሉም፣ ለዚህም የፍኖተ ካርታው ሚና የጎላ እንደሚሆን ገልጸዋል። የሚሰበሰበውን ገቢ ህብረተሰቡ ተቀብሎ አውቆ በፈቃደኝነት ለልማት ነው፣ ሰላምና ደህንነት ለማስከበር የሚውል ሀብት ነው፣ ለምሰራው የምከፍለው አገልግሎት ነው ብሎ እንዲከፍል በታማኝነት በወቅቱ እንዲከፍል ማድረግ ጠቃሚ ነው። ስለዚህ ይሄ ጥናትና ምርምር በዚያ በኩል ያለው አስተዋጽኦ ከፍተኛ ነው ብለን እናስባለን። በመድረኩ ይፋ በተደረገው ፍኖተ ካርታ ባለፉት ዓመታት ተቋሙን የገጠሙ የሰው ኃይል፣ የአደረጃጀት፣ የእውቀት፣ የቴክኖሎጂና ቅንጅታዊ አሰራር ክፍተቶች ዓመታዊ የገቢ መጠን ላይ የነበራቸው ተጽዕኖ ቀርቧል። ፍኖተ ካርታው የህብረተሰቡን የመልማት ፍላጎትና የመንግስትን አገልግሎት ተደራሽነት ለማሳደግ ገቢ ወሳኝ በመሆኑ መንገዶችን የሚያመላክት መሆኑን በባህር ዳር ዩኒቨርሲቲ የጥናት ተሳታፊ የሆኑት ዶክተር ለጤና ህጅጉ ተናግረዋል። ይህንን ዶክመንት የበለጠ አዳብረን ከዛ እነዚህ የታቀዱ ፕሮጀክቶች እና ፕሮግራሞች የመንግስትን የክልሉ መንግስት ድጋፍ አግኝተው በቂ በጀትም ተመደቦላቸው አጋር አካላትም ዩኒቨርሲቲዎችም ሌሎች ተቋማትም ተሳትፈውበት ወደ ምድር እንዲተገበር በአጭር ጊዜ እና የገቢ መስሪያ ቤቱ እንዲቀየር ነው። የገቢ መስሪያ ቤቱ ካልተቀየረ አጠቃላይ የክልሉ መንግስት በፋይናንስ ረገድ ህብረተሰቡ የሚጠይቀውን የልማት ጥያቄ ማሳካት በጣም አይቻልም። በውይይቱ ለተሻለ የግብር አሰባሰብ ስርዓቱን ማዘመን፣ ህገወጥነትን መከላከልና በቅንጅት መስራት እንደሚገባ ተሳታፊዎች አንስተዋል። ህገ ወጡን ፈልጎ የማግኘት ችግር አለ። ፊት ለፊት ያለን እባካችሁኑና እንዲጎደለ ኦዲት እናድርግ፣ ይሄንን ምን ምን ይባላል፣ ገቢያችንን እንዴት እናስተካክለው፣ እኔ የሚገጥመኝንም ነው። ኧረ እባካችሁ ህገ ወጡን ፈልጋችሁ አምጡ ሲባል ህገ ወጡማ ህገ ወጥ ነው ተብሎ ህገ ወጡ፣ ይሄ እኩልነትንም አያረጋግጥም፣ ኑሯችንንም ሰላማዊ ያደርገው። ከህግ ማቀፋችንና ከአሰራር ስርዓታችን ጋር ተያይዞ ያለውን ቢሮክራሲ የሚሰብር የሆነ ምናልባት የሚቀጣበትም ወይም ተቋማት ታጥፎ ወደ አንድ ማዕከል ውስጥ የሚገቡበትም ዘዴ ቢፈጠር በጣም ጥሩ ነው። በተለይ የህግ ማዕቀፋችን ላይ ያለው ክፍተት እንደ ማሳበብ ወይም እንደሆነ አንድ ለልማታችን እንቅፋት የሚሆንበት መንገድ አለ። የክልሉን ገቢ ለማሳደግ ተቋሙ የአሰራርና የአደረጃጀት ለውጦችን እያደረገ ነው ያሉት የክልሉ ገቢዎች ቢሮ ኃላፊ ዶክተር ጸጋ ጥበቡ ፍኖተ ካርታው በአሸባሪው ወረራ ምክንያት መሰብሰብ የማይችሉ የገቢ አይነቶችን ለማካካስም የሚያስችል እንደሚሆን ጠቁመዋል። እነዚህ አካባቢዎች ላይ የደረሰው ውድመት ትልቅ ነው። እነዚህ አካባቢዎች ላይ አንዳንድ የግብር አይነቶችን መሰብሰብ አንችልም። የማይቆሙ ይኖራሉ። ለምሳሌ እንደ ስራ ግብር አይነት ነገሮችና ያልወደሙ ተቋማት ካሉ የአከራይ ተከራይ የመሳሰሉት ገቢዎች ይኖራሉ። የነዚያን ሊያካክስ በሚችል መልኩ በተሻለ ለመሰብሰብ እናስባለን። ያን ባንችል እንኳ የዘንድሮ እቅዳችን ከባለፉት ዓመታት አንጻር ትንሽ ከፍ ያለ ስለሆነ በጣም አቅማችንን አሟጠን እየሰራን ያለ ነው። የአማራ ክልል ገቢዎች ቢሮ በተያዘው በጀት ዓመት 80 ቢሊዮን ብር ገቢ ለማግኘት አቅዶ እየሰራ ነው። ለኢቲቪ ራሄል ፍሬው ባህር ዳር። አሸባሪው ህወሓት ከ70 ሚሊዮን ብር በላይ የሚገመት ንብረት እንዳወደመበት በደሴ ከተማ የሚገኘው ገራዶ የዶሮ እርባታና የእንስሳት መኖ ማምረቻ ድርጅት አስታወቀም። ድርጅቱ በተፈጸመበት ዘረፋና ውድመት ስራ ማቆሙን ተከትሎም ከ200 በላይ ዜጎች ከስራ ውጭ መሆናቸው ተጠቁሟል። ተመስገን ንብረት ተጨማሪ አለው። በደሴ ከተማ አስተዳደር ገራዶ ቀበሌ ውስጥ የሚገኘው ገራዶ የዶሮ እርባታና የእንስሳት መኖ ማምረቻ ድርጅት በአሸባሪ ህወሓት ከፍተኛ ዘረፋና ውድመት ከደረሰባቸው ተቋማት መካከል አንዱ ነው። ከ20 ዓመት በላይ ዕድሜ ያስቆጠረው ድርጅቱ በሂደት የምርታማነት አቅሙ እያደገ በዓመት ከአንድ ሚሊዮን በላይ እንቁላል ጣይ ዶሮዎችን በመላ ሀገሪቱ በዶሮ ልማት ዘርፍ ለተሰማሩ ተቋማት ሲያቀርብ ቆይቷል። የእናት ዝርያ ዶሮችን ወደ ሀገር ውስጥ በማስገባት የአንድ ቀን ጫጩት እና ቄቦችን የለማ የዘር እንቁላሎችን ለአካባቢ ማህበረሰብ እንዲሁም ለዞኖች ለክልሎችና በመላ ሀገሪቱ
በዘርፉ ለተሰማሩ ባለሙያዎች በዘርፉ ለተሰማሩ ወጣቶች በማቅረብ ላይ የተመሰረተ ነበር። ድርጅቱ ከድሮ ልማት በተጨማሪ የእንስሳት መኖ ያዘጋጅ ያቀርባል። ሆኖም ግን አሸባሪ ህዋት ያማራና ያፋር ክልልን በኃይል ወሮ በቆየበት ጊዜ ድርጅቱን ዘርፎናው ድሞት ሄዷል። ባዶ አርገውት ነው ሄዱት። ብዙ የተሚሟሉ ነገሮች አሉ። መጠጫ መመገቢያው አውቶማቲክ ነው። ኔስት አለ፣ እንቁላል መጣያ አለ፣ ኤሌክትሪክ መስመሩ ሁሉ ነገር ወድሟል። እነዚህ ካልተሟሉ ዶሮ ለመጀመር ከባድ ነው የሚሆነው። እናት ዶሮቹን እና በማደግ ላይ የነበሩ ዶሮች ሙሉ በሙሉ ወድመዋል። ከመቶ ሺህ በላይ ተወግደዋል፣ ሙሉ በሙሉ ጠፍተዋል። ማሹ ላይ እንደምታዩት እንግዲህ ከፍተኛ ቁጥር የታቀፈ እንቁላሎች ነበሩ። ለመሸጥ የተዘጋጁ የዘር እንቁላሎች ነበሩ። ለምግብ የተዘጋጁ እንቁላሎች ነበሩ። ለምግብ ለመሸጥ የሚውሉ እንቁላሎች ማለት ነው። እነዚህ እንቁላሎች በሙሉ የታቀፈ ማለት ነው ወድመዋል። ስለዚህ በዚህ ድርጅት ላይ ከሰባ እስከ 80 ሚሊዮን የሚሆን ብር ውድመት ደርሶበታል። የዶሮ እንቁላል ማቀፊያ ማሽን ነው። ይህ ማሽን በርካታ አስተዋጽኦ የነበረውና እጅግ በጣም ዘመናዊ የሆነ በዘመናዊ መንገድ አግሎት የሚሰጥ ማሽን ነበረ። አሁን ላይ ግን በሚታዩት መንገድ ጁንታው መዝረፍ አልቻለም። ነገር ግን ጥቅም እንዳይሰጠው ወይም ለአገልግሎት እንዳይውል አድርጎ አውድሞት ሄዷል ማለት ይቻላል። የደረሰው ውድመትም እጅግ ከባድ ነው። ገራዶ የዶሮ እርባታና የእንስሳት መኖ ማምረቻ ድርጅት ላይ የተፈጸመው ዘረፋና ውድመት ድርጅቱ ውስጥ ተቀጥረው ይሰሩ የነበሩ ከ200 በላይ ዜጎችን ከስራ ውጭ አድርጓል። ከተቋሙ የተለያዩ ግብዓቶችን በመረከብ የራሳቸውን የስራ ዕድል ፈጥረው የነበሩ ዜጎችም በግብዓት እጥረት ምክንያት ትርፋማነታቸው አሽቆልቁሏል። ከ2007 ዓመተ ምህረት ጀምሬ በዚህ ድርጅት ውስጥ በቀን ሰራተኛ ገባሁ። ከዛ የትምህርት ዕድል ፈጠሩልኝ። እሱን እየሰራሁ እየተማርኩኝ ከዛ ለዚህ እንትን አለኝ። አሁን ላይ ግን ሙሉ በሙሉ ስለወደመ እኛም ህይወት በጣም ከብዶናል። ኮምቦልቻ አካባቢ በጥቃቅንና አነስተኛ ተደራጅተን የዶሮ እርባታ ስራ ነው የምንሰራው። በዚህ ስራ ላይ ጫጩት ከዚህ መስሪያ ቤት እናገኛለን፣ ማኖች ከዚህ መስሪያ ቤት እናገኛለን። በተጨማሪ ቄብ ዶሮችንም እናገኛለን። ቄብ ዶሮች ወስደን ለእንቁላል አሳድገን ከዛ ከእንቁላሉ ሽያጭ ተጠቃሚዎች ነበርን። ለእኛም ስራ ግብአት እጥረት እንዲፈጠር ሆኗል። ኦልሞስት ስራ ወደ ማቆም እየሄድን ነው ማለት ነው። ዘመናዊ የሆኑ የእንቁላል ማስታቀፊያና ማስፈልፈያ ማሽኖችን ጨምሮ በርካታ ንብረት የወደመበት ድርጅቱ የውጭ ምንዛሬና ብድር ከተመቻቸለት ወደ ስራ ሊመለስ እንደሚችልም ተጠቁሟል። የእሁድ ገበያዎች የዋጋ ንረትን በማረጋጋት የተሻለ ግብይት የሚካሄድባቸው መሆኑን በአዲስ አበባ በእሁድ ግብይት ላይ ሲገበያዩ ያገኘናቸው ሸማቾችና ነጋዴዎች ተናግረዋል። የአዲስ አበባ ከተማ አስተዳደር ንግድ ቢሮን በበኩሉ የእሁድ ገበያዎች የታለመላቸውን ዓላማ እያሳኩ መሆናቸውን ገልጿል። መሐመድ ራህመቱ ተጨማሪ አለው። መንግስት በተለይም የአዲስ አበባ ከተማ አስተዳደር የኑሮ ውድነትና የዋጋ ንረትን ለማረጋጋት ከሚያደርገው እንቅስቃሴ የእሁድ ገበያ ተጠቃሽ ነው። በእነዚህ ገበያዎች የግብርናና የኢንዱስትሪ ፍጆታ ምርቶች በዋናነት ይቀርባሉ። ቅኝት ባደረግንባቸው የመገናኛና የቃሊቲ የእሁድ ገበያዎች ያናገርናቸው ሸማቾች የተሻለ ግብይት እየተካሄደ እንደሆነ ገልጸዋል። ድንች 11 ነው 20 ብር እና ዋጋው ከሰፈሩ አንጻር ልዩነት አለው እንዴ? በጣም በዚህ በፀሐይ መተን ታዲያ ልዩነት ብናገኝ ነው የምንቃጠለው አይደል እንዴ? በጣም ጥሩ ነው። እዚህ ዘይት ይሄ አሁን ጤና የገዛሁት ወደ 600 ብር ነው እና ጥሩ ነው። ፓስታውም ያው ርካሽ ነው። እንግዲህ 26 ያሉ 28 አለ 30 አለ። ከፍተኛ ነው ግብይቱ። አንደኛ ሚዛናው ዲጂታል ነው፣ የሚዛን መሸቀብ የለም። ምርቱ ኳሊቲ ነው፣ ጥራት አለው። በዚህ የተነሳ እኔም ሸምታለሁ ለቤቴ። የተለያዩ ምርቶችን ለግብይት ያቀረቡ ነጋዴዎችም የምርቶቹ ዋጋ ቅናሽ እንዳለው ይገልጻሉ። ሽንኩርት 22 ብር ነው ዛሬ እየሸጥን ያለ ነው። ቲማቲምም 22 ብር ነው። ኦልሞስት የዛሬ ሳምንት ቀንሶ ነበር። ዛሬ ትንሽ መጠነኛ የቲማቲም ጭማሪ አሳይቶ ነው እንጂ በአጠቃላይ ካሮት 15 ብር፣ ቀይ ስር 15 ብር፣ ነጭ ሽንኩርት 60 ብር ነው። ከ5 ብር እስከ 4 ብር ከአንድ ሽንኩርት ላይ ቢያንስ ከቲማቲም ራሱ ከ3 ብር ያላነሰ የዋጋ ቅናሽ አለው። ሽንኩርት ለምሳሌ 24 ብር ነው። ነጭ ሽንኩርት 55 ነው። ዝንጅብል 28 ነው። ሀባብ ኪሎ 20 ብር ነው። ቀይ ስር 13 ብር ነው። ጤፍ በአሁኑ ዋጋ ላይ ከ46 ብር በላይ ሲሆን እኛ በ42.50 እንሸጣለን። በርበሬ 300 የነበረውን በ2.35 እየሸጥን ነው ያለ ነው። ለምን? ከአምራች ማህበራት ነው የምናመጣው። ከአምራች ማህበራት አምጥተን
ለህብረተሰቡ እንዲዳረስ እናደርጋለን። በውድ ገበያቹ የሚፈልጉትን ቁሳቁስ በተሻለ ዋጋ ማግኘታቸውን የተናገሩት ሸማቾች የዋጋ ንረትን ለማረጋጋት ገበያዎቹ ገዛ እንዳላቸው ተቆሟል። ተመልካቾች ለምሽት የነበሩን የቢዝነስ ዘገባዎች